ከኛ በፊት የነበሩ አመራሮች ብዙ ችግር ስለነበራቸው ላይሳካላቸው ይችላል ከመንግስቱ ነዋይና ለግርማሜ ነዋይ ጀምሮ ኢትዮጵያ ውስጥ ዲሞክራሲያዊ ሰላማዊ ልማታዊ መንግስት ለማመስረት ከፍተኛ መስዋዕትነት ተደርጓል ከፍተኛ መስዋዕትነት ተደርጓል ግን ትንሽ የነበሩ እነሱ በአለም ላይ ኤክስፖዠር አልነበራቸውም ግርማሜ ብቻ ነበር ወጪ ተብሮ የመጣው ከዛ ጀምሮ ነጥላውንም ብትወስደው በጣም ጥቂት ነበሩ አይዲያሊስ ነበሩ እኛ ዛሬ ትምርቱም አለን ቴክኖሎጂ አለን ልምዱም አለን አባቶቻችን ወንድሞቻችን ካጠፉት እኛ ራሳችን ካጠፋን ልምዱን እውቀቱን የዓለም ሁኔታን የህዝባችንን ተነሳሽነት ይሄን ሁሉ ይዘን ከወደቅን እተሸሞናስ ማንንም ጣሊያን ላይ ጣት መቀንሰር አይቻለም አረብ ላይ ጣት መቀንሰር አይቻለም አባቶቻችን ላይ ጣት መቀንሰር አይቻለም ልባችንና ራሳችን ላይ ብቻ ስለዚህ አሁን ያለው ወጣት በኢትዮጵያም ያለው በውጭም ያለው በመንግስቱ ውስጥም ከመንግስቱ ውስጥም ያለው ያሉ ልዩነቶች እንዳሉ ሆነው የጋራ ሐላፊነት እንዳለ መረዳት መቻለባቸው ያቺን ሀገር ማዳን ብቻ አይደለም ማሳደግ ማሸጋገር ትራንስፎርም የማድረግ ሐላፊነት አለን ብቃቱና ጉልበቱ እውቀቱ ቁርጠኝነቱ አለን ብልሃትነቱን እግዚአብሔር እንዲሰጠን ነው የምጠይቀው በተስማምተን ተባብረን ከሰራን ያቺን ሀገር ለሀገራችን ብቻ አይደለም ለኢትዮጵያ ብቻ አይደለም ለኦሮሞ ለሶማሌው ለትግሬው ለአማራ ብቻ አይደለም ቀደም እንዳልኩሽ የሶማሌው የዩጋንዳው የሱዳኑ የሁሉም ተስፋ በኢትዮጵያ ላይ ነው ሶማሌን ሲወጣበት የነበረው የፖለቲካ የኢትዮጵያ ፖለቲካ መበላሸት ነው ሱዳንን ያፈረሰው የኢትዮጵያ ፖለቲካ መበላሸት ነው የኢትዮጵያን ፖለቲካ ማጽዳት የኢትዮጵያን ፖለቲካ በሐቅና በእውነት በእኩልነት በመስተሳሰብ ላይ ማድረግ አገራችንን ለማሳደግ ብቻ ሳይሆን አከባቢውን ትራንስፎርም ለማድረግ አከባቢውን ለማሳደግ አከባቢውን ወደ ታላቅ ደረጃ ለማድረስ እድል ይሰጠናል ይሄ ደግሞ የኔ ያንተ የሁላችን እኔ በፖለቲካ አመራሩ ላይ ብቻ አይደለም ታት መከሰር እንፈልገው በሁላችሁም ላይ በጋዜጠኛው ላይ በአስተማሪው ላይ በዶክተሩ ላይ በሼኹ ላይ በቄሱ ላይ በአባ ገዳው ላይ all of us are responsible equally ምክንያቱም እንደ ድሮ አንድ አመራር ቁጭ ብሎ ከላይ የሚያወራበት ዘመን ኢትዮጵያ ውስጥ አልቋል ከእንግዲህ ሁላችንም አመራሩንም መደገፍም መገሰስም የየድርሻችንን መስራትም እንዳለብን ማሰበው ትልቅ ተስፋ አለኝ ትልቅ ትዛትም አለኝ ተስፋውምና ስጋቱ አንድ ላይ ኮምባይን ሲያደርግ በጣም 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 ኢሞሽናልና ነርቨስ ያደርገኛል ፈጣሪ ነው ኢትዮጵያን ብዛት አድርጎ የፈጠራት 80 በየረሰብ የፈጠረው አብይ አይደለም መለዘ ነው አይደለም ጀዋር አይደለም አለስላሴ አይደለም እንዴ አይደለም ፈጣሪ ፈጥሯል ፈጣሪ የፈጠረውን ማጥፋት አይቻልም ዳይቨርሲቲ you cannot eradicate diversity ዳይቨርሲቲ ብዛትነትን ማጥፋት አይቻልም መጨፍለቅም አይቻልም ብዛትነትን ማኔጅ ማድረግ ብቻ ነው የሚቻለው በአለም ላይ ሁለት ሶስት ስትራቴጂ ሶስት አፕሮች ተደርጓል ብዛትነትን ማኔጅ ለማድረግ መጀመሪያ የነበረው በአውሮፓውያኖች ውስጥ በ19ኛው ክፍለ ዘመን ውስጥ ፈረንሳይ የተከተለችው ሞዴል አንድ ሀገርና አንድ ብሔር አንድ መሆን መቻል አለባቸው አንድ ሀገር ከአንድ ብሔር ብቻ ነው መሰራት የሚችለው ስለዚህ የተለያዩ ብሔሮች ካሉ ጨፍልቃ አንድ ማድረግ አለበት አንድ ባህል አንድ ማንነት መፍጠር አለበት የሚል ነበር ፈረንሳይ ላይ ተሳካ የሌላውን ዩሮፕ በትንቱራን አወጣት 1920ዎቹና 1930ዎቹ ውስጥ ደግሞ የዊድሮ ዊልሰን አይዲያ መጣ ይሄ ምንድነው ብሔሮች ተገነጣጥለው የራሳቸውን ሀገር ይኑራቸው ተበታትነው እንጂ አብሮ አንድ ሀገር 10 15 20 ብሔር ይዞ መሄድ አይችልም ስለዚህ መበታተን አለባቸው የራሳቸው ሀገር ያድርጉ ተባለ የባሰ በትንትን አፈጣ ከዛ አሁን የመጣ ስቴት ኔሽን ቢልዲንግ የሚባል ነገር አለ ብሔሮች የራሳቸው ማንነት የራሳቸውን ባህል ቋንቋ ይዘው ራሳቸውን ያስተዳደሩ የጋራ ማንነት የጋራ ሀገር የጋራ መንግስት መመስረት ይችላሉ መጀመሪያ በነኔሩና ጋንዲ በህንድ ሀገር የመጣ ፊሎሶፊ ነው በአሁን ወቅት በተለያዩ ሀገሮች ውስጥ በስፋት የመጣው ማልቲናሽናል ዲሞክራሲ ኢትዮጵያ ውስጥ ብዙ ሰዎች ፌደራሊዝም ላይ እንትን ይላሉ ምን ይላሉ ያ አይደለም ህብረ ብሔራዊነትን ብዛትነትን ከዲሞክራሲ ጋር ብቻ ነው ማቆየት የምንችለው ዛሬ ትላንትና የትግራይ ወንድሞቻችን አንጋ ስልጣን ላይ ነበሩ ዛሬ ወንድ የኦሮሞ ወንድሞቻችን ዲሞክራሲ ካልመጣ ጫቋይ ነው የምትሆነው ዲሞክራሲ በሌለበት ትላንትና የዲሞክራሲ ጣት ነው የአንድ ብሔር የበላይነት ያመጣው ዛሬም እነኚህ ሰዎች እግራቸውን ቆልፈን ወደ ዲሞክራሲ ካላደረስናቸው የአንድ ብሔር የበላይነት ይመጣል ስለዚህ ብዛትነትን ጌጥ ነው ከተጠቀምንበት ብዛትነት የልማትና የኃይል ምንጭ ነው ከተጠቀምንበት ይቺኛ የምንኖርበት ሀገር ከአለም ላይ ሰው ከየቦታው ይመጣል ብዛትነትን አቻችለው አሁን ይኸውልህ የኛ ሀገር አይደለም ያገራችንን ፖለቲካ አንድ ሰው መጥቶ ሳይዳምጠን ፈጥፍተነው ዋልንበት አይደል ትላንትና ትላንት ወዲያ ሀገራችን እኮ አይደለም እዚህ አልተወለድንም አይደለም እኛ ሀገር ውስጥ ግን ሰው በተወለደበት ቀዬው ላይ በራሱ ዋርካ ስር
መዋየት የሚከለከለበት ሁኔታ ነበር። ያን መለወጥ ያስፈልጋልና ብዛትነትን ማኔጅ ማድረግ መቻል አለብን። ቲዮሪውም አለ ፕራክቲሱም አለ። ቀደም እንዳልኩት ብዙ የኛ ልጆች ይሄን ተምረዋል። ባለፈው 40 አመት 50 አመት ኢትዮጵያ ውስጥ ያለው ትምህርት ይሄ ነው። በውጪ ዩኒቨርሲቲ በተለያየ ቦታም ይሰራሉ። ከቲዮሪ ወጥተው ህዝቡ ላይ መስራት መቻል አለባቸው። ዲሞክራሲውን ማስፈን መቻል አለብን። ሰላም ማስፈን መቻል አለብን። ኢኮኖሚክ ኢንተግሬሽን መምጣት መቻል አለበት። ኢትዮጵያ ውስጥ ያለው ችግር የፌደራሊዝም አይደለም። ፌደራሊዝምንና አምባገነን ስርዓትን ኮምባይን ስታደርገው ይመጣል። አንደኛ ፌደራሊዝም በማንነትን ይገነባል። የኦሮሞነትን፣ የአማራነትን፣ የሶማሌነትን ማንነትን ይገነባል። ሆኖም ግን ዲሞክራሲ ስለሌለ እነኚህ ማንነቶችና ክልሎች የጎንዮሽ ሆሪዞንታል ግንኙነት የላቸውም። የሆሪዞንታል ባርጌኒንግ የላቸውም። አንድ ብቻ ነው ከፌደራሉ ጋር ከሴንትራል ከአዲስ አበባ ጋር ብቻ ነው የሚያደርጉት። ያ የገበያ ልውውጥ ኔጎሺዬሽን አይፈጥርላቸውም፣ እድል አይሰጣቸውም፣ አልሰጣቸውም። ዛሬ የምናየው የድንበር ግጭቶች፣ ዛሬ የምናየው ችግሮች የዲሞክራሲ እጥረት ያመጣው ነገር ነው። ህንድ ከኛ ሄዳችሁ ሆነ ህንድ እኮ ይሄ አንድ ሀገር ነው ወይ? እኔ መጀመሪያ እዛ ሀገር ሲሄድ ይሄ አንድ ሀገር ነው ወይ ነው ያልኩት። ቀለማቸው ይለያያል፣ ቋንቋቸው ይለያያል፣ ሃይማኖታቸው ይለያያል። የማይለያይ ነገር የለም። አንድ ሀገር ሆነው የሄዱት ምንድነው ዲሞክራሲ ወደ ላይም ቨርቲካልም ኔጎሺዬሽን እንዲፈጥር ያደርጋል፣ ሆሪዞንታልም ኔጎሺዬሽን እንዲደረግ ይመጣል። ህንድ የብዙ ብሔሮች ሀገር ሆና ግን ህንድ የሚባል ደግሞ ብሔራዊ ማንነት መፍጠር ይችላል። ኢትዮጵያ ውስጥም አንዱ አንዱ እንዳይጨቁን ሁሉም እንዲደራደር ፈጣሪ የሰጠንን እንድንካፈል የሚያስችለን ሲስተም ዲሞክራሲያዊ ሲስተም ካመጣን አይደለም 80 ብሔረሰቦችን አሁን እየመጡ ያሉ ቻይናዎችን ጨምረን አረቦችንም ጨምረን ትልቅ አገር መመስረት እንችላለን። ትልቅ የናቹራል ሪሶርስ የለንም። ኢትዮጵያ ስናድግ ኢትዮጵያ ለምለም ነች ምናምን እንላለን። አይ ቱቴል ዩ እንደዛ አይደለም። ብዙ ናቹራል ሪሶርስ የለንም። ያለን ግን ምንድነው ሰው አለን። የኛ ሸክማችንም ጎማችንም ህዝባችን ነው። ብዙ ህዝብ አለን። ይሄንን ህዝብ እውቀቱን ከለወጥ ነው ወደ ፕሮዳክቲቭ ከለወጥ ነው ብዙ ነገር ማድረግ እንችላለን። አንድ ኤግዛምፕል አድርጌ ልጨርስላችሁ። ሲንጋፖር የምትባል ሀገር የተማርኩባት ነበረች። ማሌዥያ ባረረቻትና ተገነጠለች። ሲንጋፖር በጣም ትንሽ ሀገር ነች። ውሃ የላቸውም። አንድ ውሃ የለም ውስጣቸው። አተር የምታበቅልበት ቦታ የለም። ግን መሪያቸው ምንድን ያደረገው ህዝቡን ወደ ንብረት ለወጠው። ህዝቡን በጣም አስተማረ። ሲያስተምር ደግሞ ስራ ሊያስይዛቸው የሚችል ክሬት ስራ እንዲፈጥሩ ስራ ብቻ አይደለም ነገሮችን እንዲፈጥሩ የሚያስችል ነገር አደረገ። ዛሬ ሲንጋፖር የአምስት ስድስት ብሔር ሀገር ነች። የብሔር ግጭት የለባትም። በኤዥያ በሚያረጋግጥ መልኩ እያደገች ያለች ሀገር ሲንጋፖር ነች። ማሌዥያም ቢሆን እንደዛው ነው። እና እኛም አገር we have to invest on our in our mind in our people ህዝባችን ላይ በደንብ ከሰራ ብዙ ነገር ልንለውጥ እንችላለን። አሁን ያለው ስጋት አሁን ያለው ችግር ከተወጣ ነውና አንድ አምስት አመት ብቻ ከገፋን ወደፊት ለዛች ሀገር ያለው ፖቴንሻል is incredible potential ነውና እዛ ላይ እንድንሰራ ነው መልእክት ማስተላለፍ እንፈልጋለን። አመሰግናለሁ።